በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በእያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን በሐዋሳ ቅዱስ ገብርኤል ገዳም በቅርብ እንግዲህ በእነዚህ በቅርብ ቀናት ውስጥ እጅግ አስገራሚና ለማመን የሚከብድ ድንቅ ተአምር ተፈጽሟል። ይሄ የተፈጸመው ድንቅ ተአምር ምንድን ነው የሚለውን እንግዲህ ያው በቅርበት በአይናቸው ያዩ ሰዎች አሉ። የገዳሙም አስተዳዳሪ ለምእመኑ ተናግረዋል። ተአምሩ የተፈጸመለት ልጅም በሕክምና ላይ ነው የሚገኘው እና በሚያገግም ጊዜ በገንዛ አንደበቱ ተአምሩን ይፈጽማል፣ ተአምሩን ይመሰክራል። ለመሆኑ ምንድን ነው የተፈጠረው በሐዋሳ ገብርኤል ገዳም ግቢ ውስጥ የሚለውን ነገር የእግዚአብሔርን ድንቅ ተአምር የሊቀ መልአኩን የቅዱስ ገብርኤልን እጅግ የሚደንቅ ተአምር ነው በዛሬው መርሃ ግብራችን ይዘንላችሁ የመጣ ነው። የቅዱስ ገብርኤል ጥበቃ የሚገርም ነው። በጉድጓድ ውስጥ እንግዲህ በገብርኤል ገዳም 40 ሜትር ጥልቀት ባለው የውሃ ጉድጓድ ውስጥ የገባ ወጣት ከአምስት ቀናት በኋላ ከነ ህይወቱ ተገኝቷል። በሐዋሳ ቅዱስ ገብርኤል ገዳም በካህናት መኖሪያ ግቢ ውስጥ አትክልት ለማጠጣት ተብሎ ከዓመታት በፊት የተቆፈረ 40 ሜትር አካባቢ የሚሆን እጅግ በጣም ጠባባ የሆነ ጉድጓድ አለ። በዚህ ጉድጓድ ማዕረጌ የሚባል ወጣት ኮረም ሰፈር የሚኖር ምክንያቱ ባልታወቀ መንገድ የጉድጓዱ ክዳን ከፍቶ ወደ ውስጥ ይገባል። እንግዲህ ወደ ቤተ ክርስቲያኑ ወደ ገዳሙ ግቢ መጥቶ ማለት ነው። በዚህ ግቢ ውስጥ ጉድጓዱ አካባቢ ወይን ለመትከል ዝግጅት እየተደረገ በመሆኑ ዲያቆን ወርቁ የሚባል የገዳሙ አገልጋይ ይህን ስራ እንዲያስተባብር ኃላፊነት ተሰጥቶት ሰሞኑን ዕለት ዕለት ከጉድጓዱ አካባቢ አይጠፋም ነበረ። ቀኑ ቅዳሜ ነው፣ በአሁኑ ያሳለፍነው ቅዳሜ ማለት ነው። እንግዲህ ማዕረጌ የተባለውን ወጣት እግዚአብሔር ትረፍ ሲለው ዲያቆን ወርቁ ቅዳሜ ስራ ቀን ባይሆንም ጉድጓዱን የሚያጸዳ ባለሙያ አፈላልጎ ስልክ ይደውላል። ወደ ጉድጓዱም ይመጣል። የሚያጸዳው ባለሙያ ክዳኑን ከፍቶ ወደ ጉድጓዱ ሊገባ ሲል የሰው ድምፅ ይሰማል። ደንግጦ ውስጥ ሰይጣን አለ ብሎ ይመለሳል። ተመልሶም ወደ ጉድጓዱ ሲመጣ አሁንም የሰው ድምፅ ይሰማል። ከዚያም ፖሊስ ጠርቶ ወደ ጉድጓዱ ሰዎች ተጠግተው ሲሰሙ ማዕረግ ይባላለው የሚል የወጣት ድምፅ ተሰማ። በዚህ ጊዜ ሁሉም ሰው ደነገጠ። ለገዳሙ አስተዳዳሪ እና ለገዳሙ ቁጥጥር ስልክ ተደውሎ ወደ ቦታው ሄዱ። የገባው ልጅ የሚያወጣው ሰው ተፈልጎ 2000 ብር እንዲከፈለው ጥያቄ አቅርቦ የገዳሙ አስተዳደርም ተስማምቶ ከሚከፈለው ገንዘብ በላይ የልጁ ሕይወት አሳስቦት ፈቃደኛ ሆኖ ባለሙያውም ገብቶ በገመድ አስሮት ተመለሰ። ከዚያም ሲጎተት ገመዱ እድሜው በሀያዎቹ ውስጥ የሆነ ጠይም ወጣት ከነነፍሱ ይዞ ወጣ። እንግዲህ ሰዎች እጅግ ደነገጡ፣ በፈጣሪ ስራም ተደነቁ። እንዴት ተረፈ? እንዴት አልሞተም? 5 ቀን ሙሉ አንድ ሰው በጉድጓድ ውስጥ ያለ ምግብ ያለ አየር እንዴት ሆኖ ሊቆይ ቻለ የሚለው ነገር እንግዲህ በጣም አነጋጋሪ ሆኗል። ጉድጓዱ ከላይ ሲታይ እጅግ በጣም ያስፈራል፣ ያዞራልም። መጨረሻው የቱ ጋር እንደሆነም አይታይም። ውስጡ ጨለማ ነው። ምድራዊ ሲኦል ነው ቢባል ማጋነን አይሆንም። ከ5 ቀናት በላይ ያለ ምግብ በዚህ ጉድጓድ ውስጥ መቆየት ከአእምሮ በላይ ይሆናል። እንዴት በህይወት ወጣ? እንዴት አልሞተም? ሲታሰብ ይህ ከአእምሮ በላይ ነው። ብዙ ሰውም መጀመሪያ ለማመን ተቸግሮ ነበረ። ማዕረግ የተባለው ወጣት ከጉድጓዱ ሲወጣ እንግዲህ እጅ እግሩ በስብሷል። ማንም ይተርፋል ብሎ አላሰበም ነበረ። ወደ ሕክምና ተወሰደ፣ ጉልኮስ ተሰጠው። ገዳሙም እንግዲህ ሙሉ ወጪውን ሸፍኖ አሳክሞታል። የሚያስፈልገው አልባሳት ተሟልቶለት የድንቅ ተአምር የገዳሙ አስተዳዳሪ የሆኑት እንግዲህ በመድረክ ለምእመኑ ተናግረዋል። እሱም እንደዚሁ ሕክምናው ተከታትሎ ሲጨርስ በገዛ አንደበቱ ይህን ተአምር እንደሚመሰክር እየተጠበቀ ነው የሚገኘው። እኛም እንግዲህ ወጣቱን በቻልነው መጠን ለማግኘት ሞክረን ወደ እናንተ ይዘንላችሁ የምንቀርብ ነው የሚሆነው። ይህንን ተአምር ብዙ ሰዎች በአይናቸው የተመለከቱት ነው። ገና ሳምንት እንኳን አልሆነውም። ባሳለፍነው ቅዳሜ ነው ይሄ ነገር የተፈጠረው እና
የሊቀ መላእክቱ የቅዱስ ገብርኤል ስራ እጅግ የሚደንቅ ነው። አሁን ይሄንን በሳይንስ አይን ብንመለከተው፣ በዓለማዊ እውቀት አይን ብንመለከተው አንድ ሰው በጉድጓድ ውስጥ አየር ሳያገኝ ምግብ ሳያገኝ ለአምስት ቀን ሙሉ እንግዲህ አይደለም ለአምስት ቀን ለሁለት ቀን ለሶስት ቀን እጅግ ከባድ ነው የሚባለው እና ይሄ ልጅ ግን ለአምስት ቀን ሙሉ ምንም ነገር ሳይሆን ራሱ ድምፅ ማውጣት ችሎ ከአንደበቱ ማን እንደሚባል ስሙን ተናግሮ ጉድጓድ ውስጥ ሆኖ ነው ሰውየው ድምፁን በመስማቱ ፖሊስም ጠርቶ ባለሙያ ገብቶ እንዲያወጣ የተደረገው እና እጅግ በጣም የሚገርም ተአምር ነው እየተፈጸመው በሐዋሳ ገብርኤል ማለት ነው። እንግዲህ መልአኩ ቅዱስ ገብርኤል አለው እያለን ነው ማለት ነው። በዚህም ዘመን ድንቅ ተአምራቱን እንግዲህ እየፈጸመ ነው የሚገኘው። እግዚአብሔር አሁንም ቢሆን አልተወንም። በፊት የተፈጸሙ ተአምራቶችን ብቻ እያወራን እንዳንኖር ይኸው አሁንም በዘመናችን እግዚአብሔር አብሮን እንዳለ ሊቀ መላእክቱ ቅዱስ ገብርኤል፣ ሌሎች መላእክት፣ ጻድቃን፣ ሰማዕታት ሁሉ በየደረጃቸው ከኛ ጋር አብረው እንዳሉ የሚጠቁም እጅግ የሚገርም ተአምር ነው የተፈጸመው ማለት ነው። እንግዲህ ቀደም ሲል እንዳልናችሁ ወጣቱ አገግሞ እንግዲህ መናገር ሲችል በቻልነው መጠን ጥረት አድርገን ይዘነው ልንቀርብ እንሞክራለን። እስከዛው ግን ይህንን የሊቀ መላእክቱን የቅዱስ ገብርኤልን ድንቅ ተአምር መመስከር ስለሚገባን በዚህ መልኩ እንግዲህ ተአምራቱን አጋርተናችኋል ማለት ነው። መልአኩ ቅዱስ ገብርኤል በአማላጅነቱ ከሁላችንም ጋር ይሁን። አበቃን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን፣ በዛሬው መርሃ ግብራችን በሐዋሳ ቅዱስ ገብርኤል ገዳም በቅርብ እንግዲህ በነዚህ በቅርብ ቀናት ውስጥ እጅግ አስገራሚና ለማመን የሚከብድ ድንቅ ተአምር ተፈጽሟል። ይሄ የተፈጸመው ድንቅ ተአምር ምንድን ነው የሚለውን እንግዲህ ያው በቅርበት በአይናቸው ያዩ ሰዎች አሉ። የገዳሙም አስተዳዳሪ ለምዕመኑ ተናግረዋል። ተአምሩ የተፈጸመለት ልጅም በሕክምና ላይ ነው የሚገኘው እና በሚያገግም ጊዜ በገንዛ አንደበቱ ተአምሩን ይፈጽማል፣ ተአምሩን ይመሰክራል። ለመሆኑ ምንድን ነው የተፈጠረው በሐዋሳ ገብርኤል ገዳም ግቢ ውስጥ የሚለውን ነገር የእግዚአብሔርን ድንቅ ተአምር የሊቀ መልአኩን የቅዱስ ገብርኤልን እጅግ የሚደንቅ ተአምር ነው በዛሬው መርሃ ግብራችን ይዘንላችሁ የመጣ ነው። የቅዱስ ገብርኤል ጥበቃ የሚገርም ነው። በጉድጓድ ውስጥ እንግዲህ በገብርኤል ገዳም 40 ሜትር ጥልቀት ባለው የውሃ ጉድጓድ ውስጥ የገባ ወጣት ከአምስት ቀናት በኋላ ከነ ህይወቱ ተገኝቷል። በሐዋሳ ቅዱስ ገብርኤል ገዳም በካህናት መኖሪያ ግቢ ውስጥ አትክልት ለማጠጣት ተብሎ ከዓመታት በፊት የተቆፈረ 40 ሜትር አካባቢ የሚሆን እጅግ በጣም ጠባባ የሆነ ጉድጓድ አለ። በዚህ ጉድጓድ ማዕረጌ የሚባል ወጣት ኮረም ሰፈር የሚኖር ምክንያቱ ባልታወቀ መንገድ የጉድጓዱ ክዳን ከፍቶ ወደ ውስጥ ይገባል። እንግዲህ ወደ ቤተ ክርስቲያኑ ወደ ገዳሙ ግቢ መጥቶ ማለት ነው። በዚህ ግቢ ውስጥ ጉድጓዱ አካባቢ ወይን ለመትከል ዝግጅት እየተደረገ በመሆኑ ዲያቆን ወርቁ የሚባል የገዳሙ አገልጋይ ይህን ስራ እንዲያስተባብር ኃላፊነት ተሰጥቶት ሰሞኑን ዕለት ዕለት ከጉድጓዱ አካባቢ አይጠፋም ነበረ። ቀኑ ቅዳሜ ነው፣ በአሁኑ ያሳለፍነው ቅዳሜ ማለት ነው። እንግዲህ ማዕረጌ የተባለውን ወጣት እግዚአብሔር ትረፍ ሲለው ዲያቆን ወርቁ ቅዳሜ ስራ ቀን ባይሆንም ጉድጓዱን የሚያጸዳ ባለሙያ አፈላልጎ ስልክ ይደውላል። ወደ ጉድጓዱም ይመጣል። የሚያጸዳው ባለሙያ ክዳኑን ከፍቶ ወደ ጉድጓዱ ሊገባ ሲል የሰው ድምፅ ይሰማል። ደንግጦ ውስጥ ሰይጣን አለ ብሎ ይመለሳል። ተመልሶም ወደ ጉድጓዱ ሲመጣ አሁንም የሰው ድምፅ ይሰማል። ከዚያም ፖሊስ ጠርቶ ወደ ጉድጓዱ ሰዎች ተጠግተው ሲሰሙ ማዕረግ ይባላለው የሚል የወጣት ድምፅ ተሰማ።
በዚህ ጊዜ ሁሉም ሰው ደነገጠ። ለገዳሙ አስተዳዳሪና ለገዳሙ ቁጥጥር ስልክ ተደውሎ ወደ ቦታው ሄዱ። የገባው ልጅ የሚያወጣው ሰው ተፈልጎ 2000 ብር እንዲከፈለው ጥያቄ አቅርቦ የገዳሙ አስተዳደርም ተስማምቶ ከሚከፈለው ገንዘብ በላይ የልጁ ህይወት አሳስቦት ፍቃደኛ ሆኖ ባለሙያውም ገብቶ በገመድ አስሮት ተመለሰ። ከዚያም ሲጎተት ገመዱ እድሜው በሃያዎቹ ውስጥ የሆነ ጠይም ወጣት ከነነፍሱ ይዞ ወጣ። እንግዲህ ሰዎች እጅግ ደነገጡ፣ በፈጣሪ ስራም ተደነቁ። እንዴት ተረፈ? እንዴት አልሞተም? 5 ቀን ሙሉ አንድ ሰው በጉድጓድ ውስጥ ያለ ምግብ ያለ አየር እንዴት ሆኖ ሊቆይ ቻለ የሚለው ነገር እንግዲህ በጣም አነጋጋሪ ሆኗል። ጉድጓዱ ከላይ ሲታይ እጅግ በጣም ያስፈራል፣ ያዞራልም። መጨረሻው የቱ ጋር እንደሆነም አይታይም። ውስጡ ጨለማ ነው። ምድራዊ ሲኦል ነው ቢባል ማጋነን አይሆንም። ከ5 ቀናት በላይ ያለ ምግብ በዚህ ጉድጓድ ውስጥ መቆየት ከአእምሮ በላይ ይሆናል። እንዴት በህይወት ወጣ? እንዴት አልሞተም? ሲታሰብ ይህ ከአእምሮ በላይ ነው። ብዙ ሰውም መጀመሪያ ለማመን ተቸግሮ ነበረ። ማዕረግ የተባለው ወጣት ከጉድጓዱ ሲወጣ እንግዲህ እጅ እግሩ በስብሷል። ማንም ይተርፋል ብሎ አላሰበም ነበረ። ወደ ሕክምና ተወሰደ፣ ጉልኮስ ተሰጠው። ገዳሙም እንግዲህ ሙሉ ወጪውን ሸፍኖ አሳክሞታል። የሚያስፈልገው አልባሳት ተሟልቶለት የድንቅ ተአምር የገዳሙ አስተዳዳሪ የሆኑት እንግዲህ በመድረክ ለምእመኑ ተናግረዋል። እሱም እንደዚሁ ህክምናው ተከታትሎ ሲጨርስ በገዛ አንደበቱ ይህን ተአምር እንደሚመሰክር እየተጠበቀ ነው የሚገኘው። እኛም እንግዲህ ወጣቱን በቻልነው መጠን ለማግኘት ሞክረን ወደ እናንተ ይዘንላችሁ የምንቀርብ ነው የሚሆነው። ይህንን ተአምር ብዙ ሰዎች በአይናቸው የተመለከቱት ነው። ገና ሳምንት እንኳን አልሆነውም። ባሳለፍነው ቅዳሜ ነው ይሄ ነገር የተፈጠረው እና የሊቀ መላኩ የቅዱስ ገብርኤል ስራ እጅግ የሚደንቅ ነው። አሁን ይሄንን በሳይንስ አይን ብንመለከተው፣ በዓለማዊ እውቀት አይን ብንመለከተው አንድ ሰው በጉድጓድ ውስጥ አየር ሳያገኝ ምግብ ሳያገኝ ለ5 ቀን ሙሉ እንግዲህ አይደለም ለ5 ቀን ለ2 ቀን ለ3 ቀን እጅግ ከባድ ነው የሚባለው እና ይሄ ልጅ ግን ለ5 ቀን ሙሉ ምንም ነገር ሳይሆን ራሱ ድምፅ ማውጣት ችሎ ከአንደበቱ ማን እንደሚባል ስሙን ተናግሮ ጉድጓድ ውስጥ ሆኖ ነው ሰውየው ድምፁን በመስማቱ ፖሊስም ጠርቶ ባለሙያ ገብቶ እንዲያወጣ የተደረገው እና እጅግ በጣም የሚገርም ተአምር ነው እየተፈጸመው በሐዋሳ ገብርኤል ማለት ነው። እንግዲህ መልአኩ ቅዱስ ገብርኤል አለሁ እያለን ነው ማለት ነው። በዚህም ዘመን ድንቅ ተአምራቱን እንግዲህ እየፈጸመ ነው የሚገኘው። እግዚአብሔር አሁንም ቢሆን አልተወንም። በፊት የተፈጸሙ ተአምራቶችን ብቻ እያወራን እንዳንኖር ይኸው አሁንም በዘመናችን እግዚአብሔር አብሮን እንዳለ ሊቀ መላኩ ቅዱስ ገብርኤል፣ ሌሎች መላእክት፣ ጻድቃን፣ ሰማዕታት ሁሉ በየደረጃቸው ከኛ ጋር አብረው እንዳሉ የሚጠቁም እጅግ የሚገርም ተአምር ነው የተፈጸመው ማለት ነው። እንግዲህ ቀደም ሲል እንዳልናችሁ ወጣቱ አገግሞ እንግዲህ መናገር ሲችል በቻልነው መጠን ጥረት አድርገን ይዘነው ልንቀርብ እንሞክራለን። እስከዛው ግን ይህንን የሊቀ መላኩን የቅዱስ ገብርኤልን ድንቅ ተአምር መመስከር ስለሚገባን በዚህ መልኩ እንግዲህ ተአምራቱን አጋርተናችኋል ማለት ነው። እንግዲህ መላኩ ቅዱስ ገብርኤል በአማላጅነቱ ከሁላችንም ጋር ይሁን። አበቃን።